You'll be calling. በከሳሽ ሼ መሐመድ ሁሴን አሊ አላሙዲን በተከሳሽ አቷብነት ገብረ መስቀል መካከል የተደረገውን የቃልና የሰነድ ክርክር ሲመለከት የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት ንግድና ኢንቨስትመንት ምድብ ችሎት አምስተኛ ንግድ ችሎት የፍርድ ውሳኔ መስጠቱ ታወቀ ተከሳሽ በ1994 ዓ በአክሲዮን ያቋቋሙትን የቦሌ ኃላፊነቱ የተወሰነ የግል ማህበርን አስመርክቶ ያደረጉትን ክርክር ሲያዳምጥ የቆየውና ዳር 27 ቀን 2015 ዓ ውሳኔ የሰጠው ችሎቱ በሁለቱ ባለሀብቶች መካከል የተካሄደው ክርክር ውሳኔ በማግኘቱ መዝገብ ወደ መዝገብ ቤት እንዲመለስ ሲል ትእዛዝ ሰጥቷል አቶ አብነት ገብረ መስቀል በአዲስ አበባ ከተማ ቂርቆስ ክፍለ ከተማ በ3383 ሜትር ካሬ እና በ1971 ሜትር ካሬ ይዞታ ማረጋገጫን በ1998 ና በ 206 ዓ ም ለቦሌ ታወርስ ተሰጦት የነበረውን ቦታ በ2011 እና በ2012 ዓ ም ወደ ራሳቸው ይዞታ ማዞራቸውን ና ይህንንም ንብረት ወደ ሌላ ሰው ለማዛወር ስምምነት በማድረግ ላይ እንደሚገኙ የገለጹት ከሳች ሽህ አላሙዴ በዚህም መሰረት በአክሲዮን ድርሻቸው ልክ ጉዳት እንደደረሰባቸው ለፍርድ ቤቱ አስረድተዋል ታወርስን የሚመለከቱ የማህበሩን የሂሳብ ሚዛን የኦዲት ሪፖርት የስብሰባ ቃለ ግባዎች ሌሎች ሰነዶች ቅጂዎችን ለከሳሽ ወይም ለወኪላቸው እንዲያስረክቡ እንዲወሰንልን በማለት ነሐሴ 20 ቀን 2013 ዓ ም ነበር ሼ መሐመድ ክስ የመሰረቱት በቀረበባቸው ክስ ላይ ሚያዚ 18 ቀን 2014 ዓም የክስ መሳቸውን ለከሳሽ ያቀረቡት አቶ ገብረ መስቀል ከሳሽ ከስራ አስኪያጅነት ተከሳሽ ይነሳልኝ ሲሉ ያቀረቡትን ጥያቄ በፍርድ ቤቱ የስልጣን ወሰን በላይ የሆኑ የክስ ምክንያቶችን መሰረት በማድረግ ነው ሲሉ ክሳቸው ውድቅ እንዲደረግ በመጠየቅ የቀረበባቸውን የክስ ምክንያቶች አግባብ አይደለም ብለው ሲከራከሩ ቆይተዋል በተከሳሽ የቀረበውን የክስ መልስና በከሳሽና ተከሳሽ መካከል ሲካሄድ የቆየውን የቃልና የጽሑፍ ክርክር ሲያዳምጥና ሲመረምር የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት ንግድና ኢንቨስትመንት ምድብ አምስተኛ ንግድ ችሎት ዘጠኝ አንኳር ጭብጦችን በማንሳትና በመተንተን የማህበሩ ስራ አስኪያጅ አቶባብነት ገብረ መስቀል በማህበሩ ስራ አስኪያጅነት መነሳት የለባቸውም የሚለውን የክስ መልስ ለመቀበል የሚቻልበት ተጨባጭ መከላከያዎች እንዳላገኝ አስታውቋል ተከሳሽን ከማህበሩ ስራ አስኪያጅነት ስልጣን ሊያሽር የሚችል በቂ ምክንያት አለ ወይንስ የለም የሚለውን ጭብጥ አስመልክቶ በፍታ ብሄድ ስነስርዓት ህግ ቁጥር 248 መሰረት በክስ መከላከያ መልሱ ውስጥ የተዘረዘሩትን የጽሁፍ ማስረጃ ግራቀኙ ያሰሙትን የቃል ክልክል መሰረት በማድረግ ተከሳሽ ጥፋት ፈጽመዋል በማለት ከሳሽ የነሱትን ምክንያቶች በዝርዝር የተመለከተው ችሎቱ ባቀረባቸው ዘጠኝ ጭብጦች ላይ ተከሳሽ ከስራ አስኪያጅነታቸው የማይነሱበት ምክንያት እንደሌለ አረጋግጧል ተከሳሽ በስራ አስኪያጅነት ስልጣናቸው ቦሌታወርስን ሲያስተዳድሩ የማህበሩን አባላት ስብሰባ ጠርተው ያውቃሉ ወይስ አያውቁም የተያዘ ቃለ ጉባኤ አለ ወይስ የለም የሚለውን አንደኛ ምክንያት በዝርዝር የተመለከተው ችሎቱ ተከሳሽ ምስክር ሆነው በቀረቡበት ጊዜ ተሰብስበን ቃለ ጉባኤ ለመያዝ ከሳሽ ምንም አይነት ጊዜ የላቸውም ሁሉም ነገር በቃል ይሰራ ነበር ማለታቸውን እና ስብሰባ ተጠርቶ እንደማያውቅና ቃለ ጉባኤ ተይዞ እንደማያውቅ አረጋግጠዋል ቶ ገብረ መስቀል ዛሬም ስብሰባ ለመጥራት ዝግጁ አለመሆናቸው የተረጋገጠ በመሆኑ ይህ ምክንያት ተከሳሽን ከስራ አስኪያጅነት ስልጣን ለመሻር በቂና ከበቂ በላይ ምክንያት እንደሆነ የገለጸው ችሎቱ ተከሳሽ በስራ አስኪያጅነት ስልጣናቸው ማህበሩን ሲያስተዳድሩ የማህበሩን ሂሳብ ወቅቱን ጠብቀው ያሰራሉ ወይንስ አያሰሩም ብለው ባነሷቸው ሁለተኛው ምክንያት የተከሳሽን የመከላከያ ዝርዝር ለመቀበል የሚያስችል ፍሬ ሀሳብ ማጣቱን ፍርድ ቤቱ ገልጿል የአክሲዮን ማህበሩ ለ15 ዓመታት የሂሳብ መዝገቦችና ሰነዶች የሌለው መሆኑን ተረጋግጧል ያለው ፍርድ ቤቱ ማህበሩ የየአመቱ የንብረት ዝርዝር የየዓመቱ የሀብትና ዳ መግለጫ ወይም የሂሳብ ሚዛን የየአመቱ የትርፍ ኪሳራ መግለጫ የሌለው ከመሆኑ ባሻገር የየዓመቱ የማህበሩ አጠቃላይ እንቅስቃሴ ዘገባ ተዘጋጅቶ ያልተቀመጠ በመሆኑ የተረጋገጠ ስለሆነ የማህበሩ ሀብት በትክክል ያልተያዘና ቁጥጥር ያልተደረገበትና ለብክነትና ለተለያዩ ነገሮች የሚያጋልጥ አሰራር ያለ በመሆኑና ስራ አስኪያጁ ማህበሩን በአግባቡ ያለመምራታቸው ትልቅ ማሳያ ስለሆነ ተከሳሽን ከስራ አስኪያጅነት ስልጣን ለማሻር በቂና ከበቂ በላይ ምክንያት በመሆኑ ተከሳሽን ከስራ አስኪያጅነታቸው የሚያሽር በቂ ምክንያት መሆኑን ፍርድ ቤቱ አስታውቋል ተከሳሽ አቶ ገብረ መስቀል ማህበሩ ከተቋቋመ ጀምሮ ያሉትን የማህበሩ የሂሳብ ሚዛን የኦዲት ሪፖርት የስብሰባ ቃላጉባኤዎች እና ሌሎች ሰነዶችን ለከሳሽ እንዲሰጡ ቢጠየቁ ለመስጠት አለመቻላቸው ከበቂ በላይ መቅረቡን ያስታወሰው ችሎቱ በሶስተኛው የጭብጥ ነጥብ ላይ ይህንን ክስ በዝርዝር ተመልክቷል ተከሳሽ በክስ መልሳቸው ላይ ሰነዶችን ለከሳሽ መስጠታቸውን ቢገልጹም ፍርድ ቤቱ መዝገቡን እንደመረመረው ከሆነ ተከሳሽ የሂሳብ ሚዛን የኦዲት ሪፖርት የስብሰባ ቃለ ጉባኤዎችን እና ሌሎች ሰነዶችን ለከሳሽ እንደሰጧቸው መቼ እንዳልሰጧቸው ከሳሽ ፈርሞ የወሰዱበትን ሰነድ ለማቅረብ አለመቻላቸውን አረጋግጧል ፍርድ ቤቱ ማህበሩ ባለፉት አምስት ዓመታት የሂሳብ መዝገቦችና ሰነዶች የየአመቱ የንብረት ዝርዝር የየአመቱ የሀብትና ዳ መግለጫ ወይንም የሂሳብ ሚዛን የየአመቱ የትርፍና ኪሳራ መግለጫ የሌለው መሆኑን ማረጋገጡና ከሳሽ እነዚህን ሰነዶች አግኝተው መመርመር ባለመቻላቸው በአባልነት ያገኙትን መብታቸውን ጎርቶታል ማለት እንደሚቻል አስታውቋል ፍርድ ቤቱ ማህበሩ ኦዲት ተደርጓል ከተባለበት አምስት ዓመታት ወዲህ ከሳሽ ተገቢውን ሰነዶች ሁሉ አለማግኘታቸውን ተከሳሽ ያረጋገጡበት ሰነድ አለመኖሩን የገለጸው ፍርድ ቤቱ ተከሳሽ የማህበሩን የሂሳብ ሚዛን የኦዲት ሪፖርት የስብሰባ ቃለ ጉባኤዎች እና ሌሎች ሰነዶችን ለከሳሽ በአግባቡ ያለመስጠታቸው የተረጋገጠ በመሆኑ እና ይህ ደግሞ ተከሳሽን ከስራ አስኪያጅነት ስልጣን ለማሻር በቂና ከበቂ በላይ ምክንያት በመሆኑ ተከሳሽን ከስራ አስኪያጅነት ስልጣን የሚያሽር በቂ ምክንያት ነው በማለት ፍርድ ቤቱ አንስቷል በተከሳሽና በማህበሩ መካከል የጥቅም ግጭት አለ ወይስ የለም የጥቅም ግጭት አለ በሚባል ከሆነ የተከሳሽ የማህበሩ ስራ አስኪያጅነት ሆነው ለመቀጠል ያስችላቸዋል ወይስ አያስችላቸውም የሚለውን አራተኛ ጭብጥ ምክንያት የዘረዘረው ፍርድ ቤቱ በማህበሩ በተከሳሽ መካከል ከፍተኛ የሆነ የጥቅም ግጭት ያለ በመሆኑ ማህበሩን በሌላ ገለልተኛ ስራ አስኪያጅ ሊመሩ የሚገባ በመሆኑ ይህ ምክንያት ደግሞ ተከሳሽ ከስራ አስኪያጅነት ስልጣን ለመሻር በቂና ከበቂ በላይ የሆነ ምክንያት ነው ለማለት መቻሉን አብራርቷል ፍርድ ቤቱ በከሳሽና በተከሳሽ መካከል ያለመግባባት ተፈጥሯል ወይስ አልተፈጠረም አለመግባባት ተፈጥሯል የሚባል ከሆነ ይህ አለመግባባት ተከሳሽን የማህበሩን ስራ በአግባቡ መምራት የማህበሩን አላማ ማሳካት ያስችላቸዋል ወይስ አያስችላቸውም ብሎ በተመለከተው አምስተኛው የጭብጥ ነጥብ ምክንያት ላይ ሁለቱም አካላት መካከል ያለመግባባት የተፈጠረ በመሆኑና አለመግባባቱ ደግሞ ተከሳሽን የማህበሩን ስራ በአግባቡ መብራት የማህበሩን አላማ ማሳካት የማያስችላቸው በመሆኑ ይህ ምክንያት ተከሳሽን ከስራ አስኪያጅነት ስልጣን ለማሻር በቂና ከበቂ በላይ የሆነ ምክንያት ነው ለማለት መቻሉን አረጋግጧል ተከሳሽ የማህበሩን ሰነዶች በአግባቡ ይዘዋል ወይንስ አልያዙም የሚለውን ጥያቄ በስድስተኛ ምክንያት ጭብጥነት አንስቶ የመረመረው ፍርድ ቤቱ ማንኛውንም የሂሳብ መዝገቦች የሂሳብ ሰነዶች የመጨረሻው ጽህፈት ከተጻፈባቸው ቀን ጀምሮ ወይንም ሰነዶቹ ከተጻፉበት ቀን አንስቶ ወደፊት ላሉት አስር ዓመታት ድረስ ጠብቆ ማኖር እንዳለበት የንግድ ህጉ አንቀጽ 66 በግልጽ እንደሚደነግግ ፍርድ ቤቱ አስታውቋል ኃላፊነቱ ስለተወሰነ የንግድ ማህበር የሚደነግገው የንግድ ህጉ አንቀጽ 530 ወደ አንቀጽ 425 ዝባር 2 የሚያመራ ሲሆን ይህ አንቀጽ ደግሞ ስለ ነጋዴ የተደረገገውን አንቀጽ 66 በማጣቀስ የንግድ ማህበራት እንደ ግለሰብ ነጋዴ ሰነዶቻቸውን በንግድ ህጉ አግባብ ሊይዙ እንደሚገባ ጠቁሟል ማህበሩ ከተቋቋመ ከ1994 ዓ ምት ጀምሮ እስከ 209 ዓ ም 15 ዓመታት ተከሳሽ የማህበሩን የሂሳብ ሚዛን የኦዲት ሪፖርት የስብሰባ ቃለ ጉባኤዎች የገቢና ውጪ ሰነዶች ለህንፃ ግንባታ የተደረጉ ውሎችና ክፍያዎች ለማህበሩ የገቡ ደብዳቤዎች መልእክቶች ወይም ቴሌግራሞች የተላኩ ደብዳቤዎች መልእክቶች ወይም ቴሌግራሞች ያልተቀመጡና እንደሌሉ መረጋገጡን የገለጸው ፍርድ ቤቱ ተከሳሽም እነዚህን ሰነዶች ስለመያዛቸው ስለማስቀመጣቸው ያነሱት ክርክር እንደሌለ ገልጿል ተከሳሽ በመግባባት ስለምንሰራ ሰነዶችን አላስቀመጥኩም የሚል ምላሽ መስጠታቸውን ያስታወሰውና የማህበሩን ሰነዶች በአግባቡ ያልያዙ የንግድ ህጉ የማኅበሩ መመስረቻ ጽሁፍ የጣለባቸውን ግዴታ ለመወጣታቸውን የጠቀሰው ፍርድ ቤቱ ተከሳሽ በህጉ መሰረት ያልሰሩ በመሆኑ ከስራ አስኪያጅነት ስልጣናቸው ለመሻር በቂና ከበቂ በላይ የሆነ ምክንያት ነው ለማለት እንደቻለ አስታውቋል በቀሪዎቹ ሶስት የጭብጥ ምክንያቶች ላይ ማለትም በተራ ቁጥር የተቀመጠውን ተከሳሽ ማህበሩን በተገቢው ጥንቃቄና ትጋት እየመራ ነበር ወይንስ አይደለም ተብሎ በተቀመጠውና በቁጥር 8 የኦዲት ሪፖርት ተከሳሽን ጥፋት አረጋግጧል ወይንስ አላረጋገጠም በሚለው በቁጥር ዘጠኝ ተከሳሽ የማህበሩ ስልጣናቸውን የውክልና ስልጣንን በአግባቡ ተወጥቷል ወይንስ አልተወጡም ብሎ ባስቀመጣቸው የክስ ጭብጦችን የመረመረው ፍርድ ቤቱ በሶስቱም ጭብጦች ላይ ባገኛቸው መረጃዎች መሰረት ተከሳሽን ከስራ አስኪያጅነት ስልጣናቸው ለመሻር በቂና ከበቂ በላይ የሆነ ምክንያት ነው ለማለት መቻሉን አስረድቷል ፍርድ ቤቱ ከሰውና ከሰነድ ማስረጃ በተጨማሪ በኦዲት ሪፖርት እንዳረጋገጠው ተከሳሽ በስራ አስኪያጅነት ቦሌ ታወርስን ሲመሩ የማህበሩ መነሻ ካፒታል ገንዘብ በማህበሩ ስም በተከፈተ ዝግ የባንክ ሂሳብ ውስጥ ገቢ ያለማድረጋቸው የማህበሩ ካፒታል በጥሬ ገንዘብ ወይም በአይነት መሆኑን ለይተው ያለማስቀመጣቸው ና የካፒታል እድገቱ ልዩነት 55 ሚሊየን ብር መሆኑን የሚያሳይ ከመሆኑ በተጨማሪ የማህበሩን ይዞታ ስም ሀብቱን ወደ ማህበሩ ያለማዞራቸው የይዞታዎቹን ስም ሀብት በስማቸውና በማህበሩ ስም በጣምራ በማድረግ የይዞታው ባለቤት አሻሚ እንዲሆን በማድረጋቸው ማህበሩ ከተቋቋመ ጀምሮ እስከ 208 ዓ ምንም ሰነድ የሌለው መሆኑን ለማህበሩ ህንፃ ግንባታ ያወጡት ዝርዝር ወጪዎች ያልተመዘገቡ መሆናቸውን ማህበሩ የሰነድ አያያዝ ጉድለት ያለበት መሆኑን በኦዲት ሪፖርቱ የተረጋገጠ በመሆኑ ተከሳሽ ከስራ አስኪያጅነት ማህበሩን ሲመሩ ጥፋት ፈጽመዋል ለማለት መቻሉን ፍርድ ቤቱ ገልጿል ተከሳሽ አቷብነት ገብረ መስቀል ጥፋት አልፈጸምኩም ጥፋት መኖሩን ለማረጋገጥ ኦዲት መደረግ አለበት በማለት በሰጡት መልስ ውስጥ በማስረጃነት ቆጥሮ በመጠየቃቸው የተነሳ ፍርድ ቤቱ ኦዲት እንዲደረግ አዞ ኤኤምብሮም ሄድ ሰርቲፋይድ ኦዲት ፎርም የተባለ ድርጅት የማህበሩን ሂሳብ ሰርቶ እንዲያቀርብ መደረጉ ጠቀሰው ፍርድ ቤቱ የኦዲት ሪፖርቱ ስራ አስኪያጁ ብዙ ጥፋቶች መፈጸማቸውን እንደሚያሳይና እንደሚያረጋግጥ መገንዘቡን አንስቷል ተከሳሽ አተዋብነት ገብረ መስቀል በ29012015 በሰጡት አስተያየት የቀረበው የኦዲት ሪፖርት ቅቡልነት የሌለው በመሆኑ ሌላ ኦዲተር ተቀይሮ ኦዲት እንዲደረግ መጠየቃቸውን የገለጸው ፍርድ ቤቱ ይሁንና ስራ አስኪያጅን ከስልጣን ለማሻር ከኦዲት ሪፖርት ውጪ ሌላ በቂ ምክንያት እስካልተገኘ ድረስ የግድጌ ሂሳብ ማጣራት ስራ ቅጤት መጠበቁ አስፈላጊ አይሆንም በማለት አስገዳጅ ውሳኔ መስጠቱን አስታውቋል ተከሳሽን ከስራ አስኪያጅነት ስልጣን ለመሻር በቂና ከበቂ በላይ የሆኑ ምክንያቶች ናቸው ያላቸውን ግዙፍ ምክንያቶች በሰፉ የዘረዘረው ፍርድ ቤቱ የኦዲት ሪፖርቱ በሰውና በሰነድ ማስረጃ የተረጋገጠውን ጥፋት የሚያጠናክር በመሆኑ በንግድ ህጉ አንድ ቀጽ አምስት 17 ህዝባር ሶስት መሰረት ተከሳሽን ከስራ አስኪያጅነት ስልጣናቸው የሚያሽር ከበቂ በላይ ምክንያቶች የተገኙ በመሆኑ ተከሳሽን ከስራ አስኪያጅነት ስልጣናቸው ሊሻሩ ይገባል በማለት ቀጣዩን ውሳኔ አስተላልፏል ውሳኔ አንድ ተከሳሽ ከቦሌታ ታወርስ ሃላፊነቱ የተወሰነ የግል ማህበረ ስራ አስኪያጅነት ስልጣ ከዛሬ ህዳር 27 ቀን 2015 ዓ ም ጀምሮ በፍርድ ቤት ውሳኔ ተሽረዋል ብለን ወስነናል ሁለት ተከሳሽ የቦሌ ታወርስ ኃላፊነቱ የተወሰነ የግል ማህበርን የሚመለከቱ የማህበሩን ዝርዝር የሂሳብ ሚዛን የኦዲት ሪፖርት የስብሰባ ቃለ ጉባኤዎችና ሌሎች ሰነዶች ቅጆችን ለከሳሽ ወይም ለወኪላቸው ይስጡ ብለን ወስነናል ሶስት ተከሳሽ የማህበሩን ንብረትና ሰነዶች አዲስ ለሚሾመው ስራ አስኪያጅ ያስረክቡ ብለን ወስነናል አራት የምድብ ችሎቱ ሬጅስትራር የቦሌ ታወርስ ኃላፊነቱ የተወሰነ የግል ማህበር ሂሳብምን የሚመረምር ባለሙያ በከሳሽና ተከሳሽ አቅራቢነት እንዲሾምላቸው ወስነናል ከሳሽና ተከሳሽ በስምምነት የሚያቀርቡ ከሆነ የምድብ ችሎቱ ሬጅስትራር ካሉት ባለሙያዎች መካከል እንዲሾምላቸው ወስነናል አምስት ከሳሽ ወጪና ኪሳራ ዝርዝር የማቅረብ መብታቸው ተጠብቆላቸዋል ትእዛዝ ሀ በአንደኛ ንግድ ችሎት በ27032015 ዓ በተሰጠው ብይን መሰረት ተከሳሽ የተጣለባቸውን ቅጣት ሁለት ሺ ብር ከፍሉ ድረስ የውሳኔ ግልባጭም ሆነ ይግባኝ እንዳይሰጣቸው ታዟል ለ ይግባኝ የህገ መንግስታዊ መብት ነው አመር መዝገቡ ውሳኔ ስላገኘ ተዘግቷል ወደ መዝገብ ቤት ይመለስ